ሰላም ሰላም ለፍራንስ ወዲ ቻናል ተከታታዮች እኔ ፓፕሎ ነኝ። ይሄ ፓፕሎ ዩኒቨርሲቲ ቻናላችን ነው። በግዛታችን ውስጥ የተለያዩ ቱቶሪያሎች አሉ። በዚህ ቻናል ውስጥ ገብታችሁ ጆይን በማድረግ ሰብስክራይብ ብታደርጉ ፊዚክስ አለ፣ ኢንተርፕሪነርሺፕ አለ፣ ሶሻል ተማሪዎች፣ ናትዋርክ ተማሪዎች፣ አጠቃላይ ዩኒቨርሲቲ ተማሪዎች፣ ኤሌቨንዝ እና ትዌል ተማሪዎች ሙሉ ይጠቅመናል ብላችሁ የምታስቡ ሌሎች ተማሪዎችን ካላችሁ ብዙ ቱቶሪያል በፓፕሎኒ ሙያ ዩቱብ ቻናላችን ስለቀናል። አጠቃላይ ጆይን በማድረግ ሰብስክራይብ አድርጋችሁ እንድትከታተሉ እናሳስባለን። ዛሬ አጠቃላይ ሳይኮሎጂ ቻፕተር 1 ኢንትሮዳክቶሪ ፓርት ነው አብረን የምንመለከተው። ሳይኮሎጂ በዚህኛው በዩኒቨርሲቲ ፍሬሽማን ኮርስ ላይ የምትወስዱት ኮርስ ሲሆን በዚህ ኮርስ ውስጥ 11 ቻፕተሮች አሉ። ከእነዚህ 11 ቻፕተሮች ሁለት ቦታ ነው የሚከፈሉ። ሳይኮሎጂ አለ፣ ላይፍ ስኪል አለ ማለት ነው። ስለዚህ ሁለቱን አንድ ላይ ነው የምናየው። ብዙ ደስ የሚሉ ኢንትረስቲንግ የሆኑ ቶፒኮች አሉ። ስለ ፐርሶናሊቲ እናያለን፣ ስለ ኢሞሽን እናያለን፣ ስለ አጠቃላይ ስለ ሞቲቬሽን እናያለን፣ ስለ ኮንፊዲንግ እናያለን። መርሳት ምንድን ነው? ዋት አር ዘ ቾይስ ኦፍ መርሳት ምንድን ነው? እሱ ፐርሶናሊቲ ፐርሶናሊቲ ዲስኦርደር አለ፣ አንዛይቲ ጭንቀት ምንድን ነው? እሱ እንዴት ነው እሱ ኮንፍሊክት ኢንተርፐርሶናል ኮንፍሊክት እና ኢንትራፐርሶናል ኮንፍሊክቶች አሉ። ኢንተርፐርሰናል ስንል በእኛ እና በሰዎች መካከል ያሉ ኮንፍሊክቶች፣ ኢንትራ ስንል በእኛ እና በእኛ መካከል ያለ ኮንፍሊክት እንዴት ነው እነሱ ሪዞልቭ የሚደረጉት ብሎ አጠቃላይ በሂደታችን ውስጥ ወይም አጠቃላይ በቪዲዮ ወደፊት በቪዲዮ የምንመለከተው ይሆናል። የተለያዩ ኮርሶች ወደፊት የምንሰጥ ይሆናል። ዴዊዝ ኬሚስትሪ ሊኖር ይችላል፣ ክሪቲካል ቲንኪንግ፣ አጠቃላይ ፍሬሽማን ኮርስ የሚሰጡትን ትምህርቶች ሙሉ በሙሉ በቲቶሪያል መሰረት እያሰብን ስለሆነ ዶንት ፎርጌት ቱ ጆይን አስ፣ ዶንት ፎርጌት ቱ ሰብስክራይብ፣ ዶንት ፎርጌት ቱ ፎሎ አስ። ዛሬ ቪዲዮ አጠቃላይ ኢንትሮዳክተሪ ፓርት ነው የምናየው። ቻፕተር ዋን በሚቀጥሉት ቪዲዮዎች የምንመለከተው አጠቃላይ ጥቅል ሲ አምስት ሀሳቦች ናቸው። የመጀመሪያው ዴፊኒሽን ኦፍ ሳይኮሎጂ ነው። ዴን ዊል ሲ ጎልስ ኦፍ ሳይኮሎጂ፣ ሰርድሊ ዊል ሲ ሂስቶሪካል ባክግራውንድ ወይም ሜጀር ፐርስፔክቲቭ ኦፍ ሳይኮሎጂ፣ ተፊል ወይም ብራንች ኦፍ ሳይኮሎጂ እናያለን። መጨረሻ ላይ ደግሞ ሪሰርች ሪተሪ ሳይኮሎጂ እናያለን ማለት ነው። አጠቃላይ ጠቅለል ሲል ሀሳቦቹ እነዚህ አምስቱ ናቸው ማለት ነው። ቻፕተር ዋን ስለዚህ ነው የሚያወራው፣ ሌላ የሚያወራ ነገር የለም። ብሪፍሊ ውስጥ ለመግባት ዲቴል ስንገባ ዴፊኒሽን ሳይኮሎጂ ስንል በሁለት መንገድ ነው ዲፋይን የምናደርገው ማለት ነው። አንደኛው ኢፒስቴሞሎጂካል ዴፊኒሽን ሲሆን ሰከንድ ዋን ዌል አክሰፕትድ ዴፊኒሽን ኦፍ ሳይኮሎጂ ነው። ኢፒስቴሞሎጂካል ሳይኮሎጂ ማለት ምን ማለት ነው የሚለውን እናያለን። አክሰፕትድ የሆነ ዌል ኖን የሆነ ዴፊኒሽን ኦፍ ሳይኮሎጂ ምንድን ነው እሱ የሚለውንም አብረን የምናይ ይሆናል። እዚህ ጋር ደግሞ ሁለተኛው ነጥብ ላይ ምንድን ነው እሱ ጎላቸው ወይ ኤም ኦፍ ሳይኮሎጂስት የሚለው እናያለን ማለት ነው። ሳይኮሎጂስቶች የራሳቸው የሆነ ኤም ወይም ጎል አላቸው። ሜቢ ሃቭ ፎር ጎልስ ወራር ዳት ፎር ጎልስ የሚለውን እንመለከታለን። አጠቃላይ አራት ጎሎች አሏቸው። እነዚህ ጎሎች የምናይ ይሆናል። ሶስተኛው ነገር ሂስቶሪካል ባክግራውንድ ሜጀር ፐርስፔክቲቭ ኦፍ ሳይኮሎጂ ምንለው፣ ይህንን በሁለት ቦታ ከፍለን እናየዋለን። አፍተር 1879 እና ቢፎር 1879 ወይም ደግሞ ከዊሊያም ውንዱት በፊት እና ከዊሊያም ውንዱት በኋላ ያሉ የሳይኮሎጂ ስታዲዎች ነው። ሳይኮሎጂ ሪላቲቭሊ ኒው ፊልድ አዝ ዌይ ኦፍ ሳይንስ እንላለን። ምክንያቱም እንደ ሳይንስ ሳይኮሎጂ መቆጠር የጀመረው በጣም በቅርብ ጊዜ ነው ማለት ነው። ይሄ ኦንሊ የ125 ዓመት እድሜ ብቻ ነው ያለው። ምንድነው እሱ ከዊሊያም ውንዱት በፊት ሳይኮሎጂ እንደ ሰብጀክቲቭ ፊልድ ነው የሚታየው። ሰብጀክቲቭ እና ኦብጀክቲቭ የምንላቸው ፊልዶች አሉ። ሰብጀክቲቭ ፊልድ ምንለው ለምሳሌ ሃይማኖት፣ አንዳንድ አፈ ታሪኮች፣ ተረት ተረቶች፣ እነዚህ ሰብጀክቲቭ ናቸው፣ አይነኩም፣ አይዳሰሱም። በት ሳይኮሎጂ ኢዝ ናት ሰብጀክቲቭ። አንዳንዴ ምንድነው እሱ ሳይኮሎጂ ስተዲ ማድረግ ወይም ኢንቨስቲጌት ወይም ኦብጀክቲቭ የሆነ ፓርት አለው ስለ ሂውማን ቢሄቪየር ሲያጠና ማለት ነው። ይህንን በሚቀጥሉ ቪዲዮ ዲቴይል የምናየው ይሆናል። ግን ለአሁኑ እንድትስጥ የምፈልገው በሶስተኛው ነጥብ ውስጥ በሁለት ቦታ ክፍል እናየዋለን። አፍተር 1879 እና ቢፎር 1879 ማለት ነው፣ ሂስትሪውን ማለት ነው። ሌላው ሜጀር ፐርስፔክቲቭ ወይም ስኩል ኦፍ ቶት የምንለው ስኩል ኦፍ ቶት ወይም ፐርስፔክቲቭ ማለት ኢት ኢዝ ሲስተማቲክ ዌይ ኦፍ ኤክስፕሬሲንግ ወር ቲንኪንግ አባውት ሳምቲንግ ነው። ለምሳሌ እኔ ሂውማን ቢሄቪየር ኢዝ ኦል ኮኔክትድ ቱ ማይ ጄኔቲክ ሜካፕ ካልኩ የሆነ ስኩል ኦፍ ቶት ወይም የሆነ ፐርስፔክቲቭ ነው። ሌላ ሰው ደግሞ ይመጣና ኖ ዩ አር ናት ኮሬክት
human behavior is or the result of environmental factor in our mind. Let's see, ሁለቱ ሳሎች የተለያዩ ናቸው። ሁለቱ ይሄኛው human behavior is all about environmental factor ይላል። ይሄኛው ደግሞ it is all about genetic makeup ይላል ማለት ነው። ስለዚህ ሁለቱ ሳሎች መካከል ያለው ልዩነት ወይም a systematic way of thinking or expressing something perspective ይባላል ማለት ነው። እይታ ሊሆን ይችላል። በዚህ ውስጥ ሁለት ቦታ ከፍለን እንመለከታለን። የመጀመሪያው early perspective ሲሆን ሁለተኛው ደግሞ modern perspective ብለን እንጠራዋለን። early perspective ውስጥ አምስት perspective እንመለከታለን። then modern perspective ስድስት perspective በአጠቃላይ በዚህ ነጥብ ውስጥ 11 perspectiveዎችን ዲቴል እንመለከታለን። አራተኛው subject of psychology ነው። እንደ ሌሎቹ field of science የራሱ የሆነ branch አለው psychology ለምሳሌ biology sinus paleobiology and somatology and entomology and epistemology and entomology and anatomy and እነዚህ ሁሉ there are fields of biology ሌላ ቦታ ላይ መስለ chemistry ያስ ነው there are many different fields of chemistry for example chemistry optics chemistry and light and quantum mechanics and በጣም most wide እና የሚገርም field of chemistry quantum mechanics quantum mechanics what it is the chemistry is ምንና ይሆናል አሁን አለም በጣም እጅግ አስደናቂ የሆነ ቴክኖሎጂ ላይ ደርሳለች ይሄ ደግሞ ሊሆን የሚችለው አጠቃላይ አሁን ላይ አዲስ የሚባለው quantum mechanics በጣም የሚገርም አጠቃላይ ዲቦል ዩኒቨርስ ከአተም ጋር አገናኝቶ ኢነርጂ ኦፍ አተም ባህሪው ኦፍ አተም አጠቃላይ ስለ ዌቭ እና ላይት ኢነርጂ ከነማክስ ፕላንክ ጋር and Albert Einstein got out of Albert paper which alam ne kiyen paper theory of relativity e is equal to mc square relativity are belana sir quantum mechanics lezi kullu ba chemistry sna yalle lik awon quantum chemistry yemnilaw field of chemistry endemona kullu field allo psychology malat lezi psychology we psychology yemnilacho ወይ ሳይኮሎጂ ብራንች እንላቸው ሜቢ አስ ብራንቾች አሉ። ዴቨሎፕመንታል ሳይኮሎጂ፣ ክሊኒካል ሳይኮሎጂ፣ ሄልዝ ሳይኮሎጂ፣ ኢዱኬሽናል ሳይኮሎጂ፣ ብዙ ፎረንሲክ ሳይኮሎጂ በዲጂታል ሲስተም ውስጥ የምንጠቀመው ፊልድ ኦፍ ሳይኮሎጂ ማለት ነው። አጠቃላይ አስሩ ፊልድ ኦፍ ሳይንስ ማለት ፊልድ ኦፍ ሳይኮሎጂ በሚቀጥሉት ቪዲዮዎች እንመለከታለን። የመጨረሻው የቻፕተር 1 አምስት ነጥቦች የመጨረሻው ሪሰርች ሜቶድ ኢን ሳይኮሎጂ ነው። በዚህኛው የመጨረሻው ነጥብ ውስጥ ሶስት ሪሰርች ሜቶዶች እንመለከታለን። የመጀመሪያው ሪሰርች ሜቶድ የምንለው ዲስክሪፕሽን ሪሰርች የምንለው ወይም ዲስክሪፕቲቭ ኤክስፐሪመንታል ኮሬሌሽናል ሪሰርች ሜቶድ እናያለን። እነዚህን ሁሉ ካየን በኋላ በተሰለ ሳይንቲፊክ ሜቶድ የምንለው ዋት አር ዘ ስቴፕስ ኦፍ ሳይንቲፊክ ሜቶድ የምንለው አብረን እንድናይ ይሆናል። ሰብስክራይብ በማድረግ አብራችሁ ሙሉ ቪዲዮውን ብትመለከቱ ብዙ ነገሮች አብረን እንመለከታለን። ሜዲያም ሳይኮሎጂ ልክ እያንዳንዱ ተምህር እየራሱ ነው ኮንሰፕት አለውና እያንዳንዱ ተምህር ትሽገራ ሳይሆን ኮንሰፕት እንደሚስተሩ ነው የሚል ሐሳብ ስራታ ምድስ እኛ ኮንሰፕቱን እንሰጣቸዋለን እና አንተ ደግሞ ገብታችሁ አምባችሁ ጀስ ትርፋማት ሆናላችሁ ማለት ነው። ቴንክ ዩ ፎር ዋቺንግ ፓፒዮን ነበር። ይሄ ፓፒዮን ፋይል ዩቲዩብ ቻናላችን ነው። ዶንት ፎርጌት ቱ ሰብስክራይብ።